رأي يدقت مسرت يفريا مانت مسرت يتساكا هيوت مسرت إيه بوس أجو يال إن أنت ميتا ياجو قواتنا ماتا متاسبوت يا قداي يدقت مسرت يفريا مانت مسرت يتساكا هيوت مسرت بلبا جو ككبدو بنبسا جو ككبدو قوات بمالدا مشت بمنيتا كان بسرابوتا رف يمينة ساتشو قداي قال فريا مانتا جو سوستنو يدقت مسرت الزاغر رو يتساكا هيوت يمتنو روت ايه بوست اجو يالو نگر موت اتنا مادرق ستجلو بچار بالرأي سووش يتن يونم نگر سرطو منور ايچم بالرأي سووش يتم حقر تجمتو منور ايچم بالرأي سووش بينكدو ادر بالرأي سووش بيرودو اي قدمو بيتاقلو اي تلوم بالرأي سووش مكي مسلة سكسس ورن نسومي مد بالباچو يا زلالم زمن بفيت اكزابر يا يلا چو يتولدو بتن قد ያሲ ጀምሩ የዛን ጊዜ ማደግ ይጀምራል ነውን ማውራው ጀራ ለሚበላ ሰጋቱራ ለመጠጣቅ በዚህ ምድር ለሚኖር ሰው የተፈጠረለት ፐርፐስ እንዳለ የገባው ሰው ካለ እሱ ጉዳይ ቀላል እንዳይመስል የእድገት መሰረት የፍሬያማነት መሰረት ነው እምታፈራው የቱጋ መሰለ ራይካን የምታድገው የቱጋ መሰለ ራይካን ሰይጣን የሚፈልገው አንደኛውና መሰረታዊ ጉዳይ አንተ ከራይ ቁጭ እንድትሆን ይፈልጋል ከራይ እንድትፋታ ይፈልጋል ለራይ ጊዜ እንዳትሰጥ ይፈልጋል ለምን አንተ ከራይካ አትጠራጠር ወደዱም ጠሉም ማደግ በነገር ሁሉ ይከነታ ዛሬ አንተ እዚህ ቤት መጣ ይሄን ፕሮግራም በመካፈል አንተ አይደለም እድለኛ እኔ ነኝ እድለኛ ለምን መሰለ ያንተ ነገር ሲገለጥ ካንተ ቀድሜ የማርፈው እኔ ነኝ አሜን በድንግስግዝም ይታይ በግልጥም ይታይ ይግባህም አይግባህ ቁጥርም አይኖረው አዝማች ብቻ ይኖረው ያንተ ራይ ቁጥር የሌለው ራይ ያላችሁ ሰዎች አጀንዳ ሙሉ እንኳን ላይሆን ይችላል ግን አንድ ነገር ነግራለሁ ያ አዝማች ብቻ ያልከው ጉዳይ የድገት መሰረት ይሆናል የፍሬያማነት መሰረት ይሆናል የተሳካ ህይወት መሰረት ይሆናል ከተወለድክበትና ካደግክበት ቤተክርስቲያን ሸሽተ ሌላ ማትታወቅበት ቤተክርስቲያን ብትሄድ ወጥቶ ከፊት ያመጣ እረፍት አይሰጥህ ራይ ምን መሰለ ሁል ጊዜ በልቤ የሚቀጣጠል መለኮታዊ ሐሳብ አለ ለራሳው በፈልክ አይረሳኝ ለጥለው በፈልክ እንኳን ከኔ ላይ ሊወልቅ አይችልም ሁልጊዜ መንፈስ ቅዱስ በልቤ ውስጥ ያከታተለዋል ኳስ እያየው ቁጭ ብዬ ቻምፒየንስ ሊግ እያየው ውጣና ሂድ ይለኛል በልቤ ላይ የሚቀጣጠል አንድ እውነት አለ የሚታየኝ ነገር አለ ይሄ ደግሞ በመንፈስ ቅዱስ የሆነ ነው እነግራችኋለሁ ከምቾታችሁ ለይቶ ከትምህርታችሁ ለይቶ ከስራችሁ ለይቶ በልባችሁ እየተቀጣጠለ ያለው እውነት ዘንድሮ የሚገለጥበት ጊዜ ይሆናል ራይ ወሬ አይደለም ራይ ንግግር አይደለም ራይ ድርጊት አክሽን አንድ ሳምንት አንድ ሰኞ ብቻ ከዚህ ስትመለስ አክሽን መጻፍ ማሳተፍ አክሽን መጻፍ መጻፍ አክሽን አክልግሎትን መጀመር አክሽን ሚዲያ መክፈት በዚህ በኩል ሲጠብቁ በዚህ በኩል ሰብረት ሆና ውስጥ ያለው ጽንስ ይወለዳል አይዞህ በኢየሱስ ስም ይሄን እያለ እግዚአብሔር ኮምፓሱን ይሰጣል ከትክክለኛ ሰው ጋር ያገናኛል የሚያስፈልጉ ሰዎች ራሳቸው እየመጡ መንገድ ላይ ያገኙሃል አው ደመናም የለም ንፋስም የለም አንተ ግን እግዚአብሔርን ታምነ ወጣህ ያው ዛሬ ጸለይኩልህ ላንተ ራእይ የሚያስፈልጉ ሰዎች መንገድክ ላይ ይመጣሉ ለአገልግሎት የሚያስፈልጉ ሰዎች መንገድክ ላይ ይመጣሉ ውጣ ስማ ራእይ የእምነት ጉዞ ነው ውጣ አትቀመጥ ተንቀሳቀስ አንተ ምንም አትሆንም ጭልፋ ድስት ውስጥ የሌለ ነገር አያወጣ ውስጥ የሌለው ነገር እኔ ከየትም አምጥቼ ላወጣው አንተ ውስጥ ያለው ነገር እንዲወጣ ነው አሁን ዛሬ የነገርኩህ እዚህ ጋር ከቆም እግዚአብሔር ፋንታ ቆማ በኢየሱስ ምድር ይቀበላል ዛሬ ደግሞ ጸለይኩልህ የአፍቃል የክርክር መዝጋ ይሆናል ኃይለኛ ተናጋሪ ትሆናለህ ከዚህ ፕሮግራም በኋላ ተጨባጭ ለውጦች በህይወታችሁ ይሆናል የሚታይ ደመና በህይወታችሁ ላይ ይሆናል ሪሶርስ ይለቀቅላችኋል ምንጮች ይከፈትላችኋል ሜዳዎች ይለቀቁላችኋል